አንተ ወደፊት ምን እንደምትሆን ታውቃለህ ወይ አባቴ? አንተ አባቱ በቃ ከሰው ጋር ይሄ በቃ ስፖርት ወርዳለሁ ሲገለበጥ በቃ ካርቶን ነው የምመስለው አንዳንዱ ሰፈር ያሉ ካርቶን ሲሉ በቃ ደስ አይለኝም ለምን እኔ 30 ጊዜ በቃ አውሎ ነፋስ ያነሳኝ መስራት ተገልባብጬ በከንቸራ 70 ሰው ከመጣ በኋላ ይሸለቸኛል ዞሬ ማየት በቃ በሙሉ ጋቢ በጋቢ ስንት ሰው አልካንተ 30 ሰው አልኩኩ አትቀንስ መጀመሪያ 70 አልካውን እዚቹ ለዚቹ 40 መቀነስ ምንድነው ይውልህ አልኩ ያልኩት ነገር እኮ ምንም ልትረዳ አልቻልክም አባቴ አልኩ እኔ ከልጅነቴ ኢማጂን ከልጅነቴ አይቶ ነው አንተ ልጅ አዋጭ ይሆናል ይሄ ቲኳንዶ ምናምን በብሰራ ሰው አይተፈብም ብቻ ተጠንቀቀ ስራ ይሄ ስለንቦና የሚባል ትምህርቶች አሉ እነሱን ካልወሰድክ ሰው ጨፍጨፈህ መንገስ ጨፍጨፈህ ራስህ ተጨፍጨፈህ ላዲ አንድና አንድ ጥያቄ ነው ጠይቀ እኔ መጀመሪያ አንተ ሳቅ አባቴ አይና ባስርኑ መፎሻል አይችልም ብለህ ስንት ቀዳዳ ስትቀዳል ነበር እንዴ የመጀመሪያ እንደዛ ብሎ ካለኝ በኋላ አሻሻልኩታ ማሻሻል አልችልም እንዴ ማብት ነው ቀጥል እሺ ቀጥል አሻሻልኩት አንተ ልጅ ካንቴሪያ አዋጣሃልልኝ እኔም ሄድኩ ሰለጠንኩ እስራኤል 3 አመት ጅቡቲ በል እሺ 7 አመት 10 ሆነ ማለት ነው የፈለገ ይሁን ብቻ በቁጥሩ ነው አይደለም በቃ እንዴት በቃ ተክን ተግባብጨ ሲፈልግ ዱዳረጋለሁ ግማሽ ጉን እሺ ሲፈልግ ግማሽ ደመነማ አረጋለሁ ምንማ ምን አልክ ግማሽ ደመነማ አረጋለሁ አሃ አያሩን ታማላት ነው ግማሽ ጆሮ ገንጤ እንዳሰማ ሁሉ አረጋለሁ ደረጃዎች አሉ ሰው ይሄ አይቶ ይሄ ልጅ ሰፈሩ ሰው ሊጨርስ ነው ብለው የስላልኩኝ አሜሪካ ስንት አመት መጀመሪያ ጅንካ ላኩኝ እሺ ቀጥሎ አሜሪካ ላኩኝ እኮ ስንት አመት አመት በቃ አንድ ለምን ሰባት አመት ጥቅል 17 አመት ማለት አዎ 17 አመት አከባቢ በቃ ብዙ ትምህርቶችን ነው ብዙ ነገሮችን ነው ብዙ የሰው ልጆች አይነት ነው ያየሁት ከዛው ዲ እዚህ ሀገር ውስጥ ከመጣው በኋላ የሰው አይነት አጠፋብኝ ጓደኞች አልጠፉብኝ አንተ አልጠፋብኝ ቆንጥ 17 አመት እዛ አላህ ማለት እዚህ ስትመጣስ በስንት አመት ይገባ እድሜ ጠቅላይ እድሜ ይጠቅላላ እድሜው 6 አመት ጠቅላላ ማለት ነው እዛ ተቆየው በኋላ ወደዚህ ሲመጣ አንድ ብላ ጀምራሉ እዚህ ያ ማን አንድ ብዬ ጀምራሉ እንዴት ነው ግራ የምታጋባኝ ይልቅ ይሁን እኔ አንድ ነገር ሲጠራ ስትልኝ ምን ትዛ ላይ ማሳላ ትዚህ ለኛል እዛ ውትድርና ቤት እያሉ አንድ የገጠመኝ ክስታት ማሳላ እንዴ እልበላ ጦርነት ላይ ልጅላሻ ባለው በቃ ልጅላሻ ጥይት አላቃ ጣፋ በቃ እኔ ምማራት ጋንታ ማለት ልሽሻ ማለት ምንድን ጥይት ቶክስ ማለት በቃ እያለምን ግንባር ስንል ጥይት አላቃና እኔ ጋንታ ችግር ውስጥ ገባ ከዛ በቃ እስቲ ጥይት ጋንታ ማለት ምንድን ጋንታ አጋች ማለት ነው አይደለም እዛ ጦር እንትን ካምፕ ውስጥ ያለ ጋንታ ማለት አንድ የምታዛው ቡድን እንደማለት ነው ጋባዲ ገብቶኛል በቃ ጥይት አላቀና ያ ጥይት ፍለጋ ሲበር ሲሄድ እኛ ምን ስቤት ሴት ዲቦ ዳቦ ልትጋግር ብላ ጥምቀት ሊጥ በቧቃ ይዛ ስትዳጋኝ ቧቃ ነው ራሴ እና ያንንም ቧቃ ቀበል አረኩን ስማ የሰማል ጆሮ ስማ ጆሮን ከላይ ጆሮን አለኝ አልኩኩ እሰ እየሰማ አይደል እንዴ በቃ ስማ ራሴ ቧቃ ነህ ቧቃ ይላል ምን ጋራ በራቆንኩት ዜብራ ላይ ዜብራ ላይ ያቆምከው ልክ ነው ናጭ ነገር ሊጥ ነው ማ አንተ ሲማ ታውሲማ ብያሉ እሺ ላዲ
እሺ እየሰማሁ እኮ ነው እየሰማሁ 17 አመት ሙሉ ስትታርክልኝ ሳምቼ ሲደረስኩ አይደል አንድ 3 አመት 10 አመት ይያልክ ከዛ ያው ያን ልጅ ያቦካው ጥቅልል ያረኩ ባቡድን አስቀመጥኩና አንተ ባክብ ክብ ማለት አንድ ነው ጎደኛ ዳባደ ምሏላ ላውንቸር ተቋሽ አንድ ታንክ አለ አጠገቡ እሱ ማለት ነው እያከታትኩ ታኩሳልኩ ምን ነው በቃ ሊጡ ያገባ ነው በመሰረፍ አንተ እንም ምስናረግ ዮ ላዲሙት ደብኒ ባላዲሙት ሲል አንዴ እምሽክ ሲናረግ ጣላቶ ጋን ይገባና ባለብር ዳቦ ዱክ እዛም ዱክ እዚም ዱክ ሲል እንም ምስናረግ ባለብር ዳቦ ለሚያርግ ዱክ ሲል ጣላት ያፋሳ ሽሽት አዲስ መሳራ መጣ ያላ ሲሻሽ እኛ ጦር ይገባ ማለት ይሄ ነጩ እንደዚህ እንደ ይሄ እንደ ሪችት ሊጡ ማለት ነው በቃ ዳቦ ባለብር ይሆን ወረደ የኛም ወታደር ይገባ ዳቦ ይያበላ ይተቀበላ እነዛ ሲሻሹ ሊጡ አንተ ከስር ተተኩሳል ተኩስ ነው ከዛ ትንሽ ሊጥ ሲቀር እሷ ሊጥ ከታትና እንደገና እልም ይስናረክ የምንትነው የምትሉት ትንንሹ ቆሎ ዳቦ በቃ ቆሎ ዳቦ ሰማይ ላይ ቢት ሲል ግማሹ ያላክሽ ዳካ ሳላቅ እኔ ስተኩስ በጣም ርቀት እኔ ጋንታ እኔው ቀይዷል ዳባሌ እንዲያርጋልኩና እኔም ታንክ ስርክታታልኩና እኔን ወስዶ እልም ምን ያረጋል ይው አያር ላይ ብርር ቢዬ ከጋንታ ፊት እና አቺም ቦታ እኛ የዛን ቁጥጥር አረጋግኝን ማለት ነው እኔ ባለፈው ልክ እንደዚህ እኔም ቁጥር ሚዲያ ይጂ ነበር እት እኔ ቦታው አሁን እንደው በቃ ቦታውን ለማምጣት ተዛላለኝም እንጂ ቦታው ጋር ሄደን የቀበሌ ጉድጓድ ካልቆፈራችሁ ብሎ ችከለብኝ ሰው ተው ከላይ ይሁን ትሞታለህ እኔ ይዘን ግዜ ወጣት ነኝ ደፋር ነኝ ሲንታባት 14 አመት ሲድት ገባው ምን ያግዳህ አንተ ሰው ወደ ድምር ትገባለህ እኔ ዝም ብዬ አላዳምጥኩም እንዴ ቀጥልሽ ላዲ እና የቀብረ ጉድጓድ ካልቆፈራችሁ በላይ ላይ ሆናችሁ መሰራ ከመጣ ከላይ ተወድቃላችሁ አሉ ቆፈን መሰራው ሲተኮስ በቃ ምድሪቱ ነጭ ሰማያዊ ሆነ። ምንድነው ተኮስከ አንተ? ልብስ። ልብስ ተኮስ ከመኑ። ከመርኑና በዛ በኩል ምን ይመጣል? ፈንጂ ወረዳ አዛዥ። የፈንጂ ወረዳ አዛዥ ሲመጣ እኔ ከላይ ቅብየል ይሄን ሲጋራዬ ዲዚ ኦኦ ያወጣው ነፋለሁ። አታለ ይሄ ልጅ መሞቱ ነው። ይሄ ልጅ ችግሩ ሲገባ ነው እኛንም ጠለ ምንም አልመሰው ወጣትነት አለ ወጣትነት ጉልበት አለ በዛ ላይ ሴንተር በቃ አልሜ ከተኮስኩ ባንድ ጥይት 40 ነው 50 መቼቼ በቀልዩ ይሄ ነገ ህዝብ ጨረስኩት ብዬ ዘገነነኝ ታውዬ ማለት 40 እና 50 ምንድነው የምትማታ ተው እንጂ አንተ እኔ ቅድም ጀምሬ አዳምጫለሁኩ ተው እንጂ እንደዚህ አፒታቴን አትዝጋው ቀጥልሽ ቀጥል ከዛ ከጎጆ ወጣን መትረየስ ለብቻው ምድብ ታንክ ምድብ ለብቻ ሚሳኤል ምድብ ለብቻ ምሳችን ለብቻ ከዛ በኋላ በቃ እኔ አንዳንድ ጊዜ ዋናው አዛዥ ሳይኖር እኔ የሚማዘው ባራው ባራው ቱፒቱፒ ያለ እንደበረዶ በልጅነቱ ጫት መቃም ነው እንደው ብዬ አንድ ጊዜ ሲነፋ ምንድነው ሃሃ እሺ ቀጥል ከዛ በቃ አዛዡ በቃ የሌለ ጊዜ ነው እንጂ ያለ ጊዜ አብረን ነው የምንታዘው አረ በራም አውሩም በቃ እንደዚህ በቃ ተወጥረው ቁጭ ይላሉ በወኔ ተወጥረው ቁጭ ይላሉ ባራው ስል በቃ ፒሳ የገባ መኪና በለው
ምላዱ ደሞ ዳምኑ የማሳራው ተዘ ዳዲ አልበዛም አልበዛም ወይ አይ ከፈለክ ትወስዳለህ ካልፈለክ ያንተንም ኮስጀል ታው አይ ቆጭ ከማለት ማውራት ይሻላል በማለት እንጂ ዳዲ ራፍ ከፈለክ ብትወም ደስ ለኛል ወድ ምን እንደሆንኩ ድንጋሪ ዘንድ ወራቋሩና እዛ ገባዋል አልኩም አላልክም ታው አናልከኝ እኔ መጀመሪያ ይወልክ ሬዲ በዚህ አይነት ነገር ወይና አቋርጣው ወይን እንቋራርጥ ስማ እኔ ስማዩ እኔ ራሴ ጮክ ብዬ እኮ ይሰማው በቃ ስማ ይው በቃ ጋባ ቢላስ እንዲህ ባታንክ ተኩሶ ዛፊል ጥቆም ኳላልኩም እዛ ባንዲራ ጋር ባንዲራ ቆምኩና ማራክ ሰጣ እኔ አረቃ አንተ ወራድ አያሪ ሁን ብሎ ላካ ስልጣና ጋባ ማቼም እንደዛን ጊዜ ስልጣና ዲካም ባይወቴ የትማላም እስራኤል እንድትገባ ስልጣና እንደዛ አድካሚ ስልጣና የለም አንድ ቀን ተኩል ምናምን ሳላጣንና እዛ እንትንግቡ ተባልን ባይሊኮፍተር ቡር ያሪኔ ኤርትራን ንገባ ፓራሹትን እናዳባዴ ውረዱ አሉ ወራዲን ምን ነው ምን የምትወርዱት ወረድን ከባጃጅ ነው እንደምትወርዱ አንተ እኔ እኮ ነው ሊኮፍተር ነው የጦር ሊኮፍተር ከዛ በፓራሹት አለ ያንጥላ ባሱ ዱባራጉና ወራዲንና እኔናሱ እዛ ሰማይ ላይ ትንሽ ዋክና ርከታባ ብለን ትንሽ ካራካር አንድ አሞራ አዳች ሬሳ ስትባላ እንትራኔ መታዋት እግሯን ቂሚዛ እሱም ስራ ነው ብላ ቂሚዛ እና ያንጥላን ባጥርሷ ቡር ጫጭቃ በቃ ሊሞት ድብን ይል እንደምንም ብዬ ፍሪሲዮንና ነዳጅ ያሳጣው ሳካዛቅስ ሲማጣ እረባከ እንደው ቆይ ሻርክ አገኛ ይላይ ሻርኩን ይላይ ቁጭ አልኩና ሲጋልብ እዛ ወራድን ዳባሌ እት እንደገባላ ቅንስታው ዳለ የኛው ሻደሙ ከእንደዚህ ባየለሽ አይ ብሎይ ያኛል ዳምን እኔም እንደዚህ አየር አይልኩ ገብቼ ነበር አጠ አዎ ስንተኛ ዞን እንደሆነ አላውቀውም እንጂ ገብቼ ባየ ላይ እንደዚህ ስንጠለጠል በቃ ይሄ ልጅ ይወድቅ ነው እንደዚህ ሲሉ እኔ ጥሴ የፋኩ ራይወራንተ ጥቅ ልባቸዋለሁ ታው ጥቅ ላሉ እሺ ጥቅ ትን አንዱ ጓደኛ ያቅ ነበር ይሄን ተንኮለን ያቅ ነበርና ያ ልጅ አይሆን አይቀርም እንደዚህ አይተዋንተ አዎ እንደዚህ አይ ጮክ ብሎ አየኝና ጣራ ላይ ነበርክ ወይስ ላይ? የባሽ ትኳልኩ ይባ እንዴት ነው ማንቲ? እንዴ ታውዳቲ እኔ ሰማ ግራና ቀኝኩ ማይክ ያለብህ ነገሮች አሉ። ከዛ ወረድኩና ከዳይቭ ምንድነው ዳይቭ? በቃ የፓራሹቱ ልቅቀ ዝምበይ ገባው። ገብቼ 3 ቀን ይዋኛው ዶልፊን አጠገቤ እንዴት እንደቀናችብኝ ተዋላይ ተከተላለች አያታለሁ ከኋላ ከተላለች አያታለሁ በኋላ ሶጣ ከዚህ ወጣው ወደ ጅቡቲ ያከለ ይሆናል የሶጣ ማለት ነው ዶልፊን አላለው የሶጣ ሲንታሩ ባካላዲ ቆሰላንጀቴ ያውል እኔም አላልኩ ያውል የኛ አካባቢ ደሞ አሳማ አለ አትክልት ተራ ሄዶልህ ይሄን አሳማ ይሄን አትክልት ይነፋል ብለን ስንል እዛ ውስጥ በመኪና መተተን እዛ አራገፍነው ካራገፍነው በኋላ እንደዚህ አየና እንደዚህ አለ ባሳምኛ እንደዚህ ካለ በኋላ አቼቶ ካላረጋችሁልኝ አልበላም አላለም ምኑ አሳማው ነው አንተ ለምንድን ነው ግራ የምታጋባ እኔ አሳማ ታው ላዴ ታው አይ እንግዲህ አይ ከተስማማ አንተም ትሰጠኛለህ እኔም ሰጣለሁ ግን እንደዚህ አይነት ግን የመጨረሻ እኔ ይሉ ምንም አንደማማጥም ባክ አንተ እኔን አላምንም ስንትማም ጀግና ሳዋለ እዛ እጃ አውራሉ ባሳንቴ ይደላክ ራስ ክፍት ነው ሁለተኛ እንደውም አጠገበኝ እንድደርስም ፍቃደኛ አይደለሁ ነገርኩ በቃ ሻፋዳ ምን ጆሮህ ቀዳዳም ትበላው አንተን እንዴ
እኔ እኮ ዝም ብዬ ሳዳምጠው ከራሴ ጋር መስለኝ እኔ ደግሞ ምታዳምጠኝ መስሞ ይልበይ ይሆዴ ተረኩልኝ ስንተው መትቼ እንደጨረስኩ አሁን ይሄ ማን አሁን እንግዲህ ቁጭ ብዬ መቅረቴን እንደው ወሬ እንደዚህ እንደጠማይ ልቅር